የአኒሜሽን ጉግል ላይ ታገኙታላችሁ ማስገባት እንደምንችል ነው ማለት ነው። እንግዲህ ስክሪን ላይ እንደምታዩት የቱ ግሪን ስክሪን አኒሜሽን ይባላል። ሰላም ይሄ ኬሮኬ ዩቲዩብ ቻናላችን ነው። በዛሬ ቪዲዮአችን እንግዲህ የምናየው እንዴት ሻከል ላይ የተለያዩ አኒሜሽኖች ማስገባት እንደምንችል ነው ማለት ነው። እንግዲህ ስክሪን ላይ እንደምታዩት የተለያዩ አኒሜሽኖች አሉ። ስለዚህ እንደነዚህ አኒሜሽኖች እንዴት ቪዲዮአችን ላይ ማስገባት እንደምንችል ነው የምናየው ማለት ነው። ስለዚህ ወደ ሻከል ያው እንደምታዩት ተመልሰናል። እንግዲህ አሁን የምናየው እንዴት እዚህ ቪዲዮአችን ላይ አኒሜሽን ማስገባት እንደምንችል ነው ማለት ነው። መጀመሪያ ዳውንሎድ ያደረጋችሁትን የአኒሜሽን ማለት ነው ፋይላችሁ ውስጥ ያለው ኢምፖርት አድርጋችሁ ግሪን ስክሪን አኒሜሽን ይባላል። የአኒሜሽን ጉግል ላይ ታገኙታላችሁ እና የተለያዩ ዌብሳይቶች አሉ እነዚህን የሚሰሩልን ማለት ነው። ስለዚህ ይሄንን ምንድነው አንዱን መርጣችሁ መክፈት ነው ማለት ነው። አስፈልጉትን ሊንክ ከታች እናስቀምጣለን እንደምታገኙት። ስለዚህ ይሄን አኒሜሽን እንደምታዩት ገብቷል ማለት ነው። ግን ቪዲዮአችን ላይ አልገባም። መጀመሪያ ቪዲዮ ትራክ አድ እናደርጋለን። ከዛ ይሄን ድራግ አድርገን እዚህ ጋር እናስገባለን። ይሄው ገብቷል። ስለዚህ ምንድነው ቢገባም ግን ምንድነው ወደ ቪዲዮአችን ጋር አልተቀላቀለም። እዚህ ጋር ለማቀላቀል አንድ ፊልተር አለ ክሮማኪ ይባላል። ፊልተራችሁ ትገቡና ፕላስ ብላችሁ ሃይላይት ማድረጋችሁን አትርሱ። ክሮማኪ ብላችሁ ጽፋላችሁ። ክሮማኪ ሲምፕል የሚላል እሱን ተናኩትና ያው እንደምታዩት ገብቶላችኋል ማለት ነው። እዚህ ጋር ዲስታንሱን መቀየር ትችላላችሁ። ግን እየደበዘዘ ይመጣል ማለት ዲስታንስ መጨመራችሁ። ስለዚህ በዲፎልቱ 20% ማድረግ አትርሱ ማለት ነው። ዲፎልታችን የሚሆነው 20% ነው። ስለዚህ 20% ማድረጋችሁን አትርሱ። እና ደግሞ እነዚህን ሳይዝ ኤንድ ፖዚሽን መቀየር እንችላለን ማለት ነው። ሃይላይት እንዳደረጋችሁ ሳይዝ ኤንድ ፖዚሽን ትገቡና እዚህ ጋር ምንድነው ሳይዛችሁና ፖዚሽናችሁን መቀየር ትችላላችሁ። እንደዚህ አድርጋችሁ ፖዚሽናችሁን ወደምትፈልጉ ቦታ ማድረግ ትችላላችሁ ማለት ነው ካስገባችሁ በኋላ። እናም ደግሞ በዚህ በክሮማኪ መንገድ ምንድነው እንትናችን ቴክስት ማስገባት እንችላለን። ባለፈው ግራ እንዳትጋቡ ነው ያላሳያችሁ ማለት ነው። ቴክስት ለማስገባት ምን እዚህ ጋር ኦፕን አዘር ትላለች። ከለር ትላላችሁ። ከዛ ከለር ትራንስፓረንት ይሰራላችሁ። የምትፈልጉትን ከለር ትመርጣላችሁ። ቀይ እናርጉና ኦኬ እንለዋለን። ይሄው ከዛ እዚህ ጋር እንደምትሉት ቀይ ቀለም መጥቷል። ከዛ እዚህ ፊልተር ላይ ምንድነው ፊልተር ላይ እንዲላለን እዛው ሰሌክት እንደተደረገ ፊልተራችን ላይ ቴክስት ምትሏን እና እዚህ ጋር የምትፈልጉትን ጽፋላችሁ። ከዛ ላይ የምትፈልጉትን ከጻፋችሁ በኋላ ምንድነው ከስተማይዝ ታደርጉታላችሁ ሳይዙን ምናምን ወደ የምትፈልጉት። ከዛ አድርጋችሁ ከጨረሳችሁ በኋላ ድራግ ታደርጉና ወደ ታይምላይናችሁ የምትፈልጉ ቦታ ላይ ድሮፕ ታደርጉታላችሁ ማለት ነው። እንደምታዩት እንግዲህ አልገባም። እዚሁ ሃይላይት እንደተደረገ ሌላ ፊልተር እንጨምራለን ፕላስ እንላለን። ክሮማኪ ከዛ ክሮማኪ ሲምፕል የምትባለች። ከዛ እዚህ ጋር ኪ ከለር የሚላለ እሱን ወደ ቀይ ትቀይሩትና ከዛው እንደምትሉት ገብቷል ማለት ነው። ቦታውንም እዚሁ እንዳለ ማስተካከል ትችላላችሁ ማለት ነው። በሳይዝ ኤንድ ፖዚሽን እንዳልኳችሁ ሳይዝ ኤንድ ፖዚሽን ገብታችሁ ቦታውን ማስተካከል ትችላላችሁ ማለት ነው። ሳይዙንም እንደዛው ለማድረግ ቴክስት ማስገባት ፈልጉ ከሆነ በዚህ መንገድ ብታስገቡ ይሻላል። በጣም ቀላል ነው። ከስተማይዝ ለማድረግ ይመቻል። ታይምላይናችሁ ላይ ስላለ ማለት ነው። ፌድ ኢን ፌድ አውት ማለት ትችላላችሁ። በቃ እንደፈለጋችሁ ከስተማይዝ ማድረግ እንደምትችሉት ማለት ነው። እኔ በዚህ መንገድ ቴክስት ማስገባት ከፈልጋችሁ ይሄን መንገድ ነው ማለት ነው የምመርጡት። ቪዲዮዎች ቴክስት ማስገባት የምትፈልጉ ከሆነ እንግዲህ የዛሬ ቪዲዮአችን ይሄን ይመስል ነበር። በቀጣይ ቪዲዮአችን እንግዲህ የምናየው በሻከል እንዴት ታምኔላችን መስራት እንደምንችል ነው ማለት ነው። ላይክ እና ሼር ማድረጋችሁን አትርሱና ደግሞ ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ሞር ለዚህ ቪዲዮ ማግኘት ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮአችን ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ